እሺ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ማሳያችሁ ለስፓ ስቲም ሳውና የሚያገለግል ለቆዳ ጥቅም ለዌት ለመቀነስ በጣም በጣም ዘርፈ ብዙ ጥቅሞች ያሉት ስቲም ሳውና ነው ማሳያችሁ ዛሬ እንዴት እንደሚከፈት ውስጡ ያለውን እንዴት እንደምንገጣጥም ገጣጥሜ ያሳያችኋለሁ ማለት ነው። ተከታተሉኝ። ባክሱ እንደዚህ ነው። የትም ቦታ ይዛችሁ መንቀሳቀስ ትችላላችሁ ማለት ነው። በጣም ቀላል ነው። ይዛችሁ መንቀሳቀስ ትችላላችሁ። በጣም በጣም ቀላል ነው። እንደምትመለከቱት ነው። ቢያንስ 1 ኪሎ የማይሞላ ነገር ነው። በጣም ትንሽ ናት። ይሄ ደግሞ የምትመለከቱት ወንበር ነው። በጣም ቀላል ነው። ይሄ ራሱ ማለት ነው። በጣም ብረት አይደለም። ብረት ነው ግን አሮ ነው። በጣም ቀላል ነገር ነው። እንደምታዩት ነው። በጣም ይተጣጣፋል። የፈለጋችሁት ቦታ ይዛችሁ ለመሄድ በጣም ቀላል ነው ማለት ነው። ቀጣይ ደግሞ ይሄ ዲስክሪፕሽኑ ነው። ኢንስትራክሽን ማኑዋል ነው። ይሄን እያየን እንገጣጥማለን ማለት ነው። እሺ ከውስጧ ደግሞ ትንሽ ባክስ አለች። እቺ ባክስ ደግሞ ምን እንደሆነ ታሳያችኋለሁ ማለት ነው። ይሄ የምትመለከቱት ደግሞ ውሃውን የሚያሞቀው ነው ማለት ነው። ውሃ ጁስ ጨምረን ነው እናሞቀው ማለት ነው። እንደምታዩት እንደ ድስት ነገር ናት። አነስ ያለች በጣም ቀላል ላጠቃቀምቹ ነው። ይሄንንም ገጣጥሜ አሳያችኋለሁ ማለት ነው። እቺ ጎማዋ ነች። ሁሉንም ገጣጥሜ አሳያችኋለሁ። ኦኬ መጀመሪያ ያኛው ላሳያችሁ እናውጣው ነው። ይሄ ሪሞት ነው። ሪሞት ኮንትሮል ነው። የፈለጋችሁበት ቦታ ሆናችሁ በሪሞት መጠቀም ትችላላችሁ ማለት ነው። በሪሞት የኛውን መክፈት መዝጋት ትችላላችሁ ውስጥ ሆናችሁ። አሁን በዚህ በኮሮና ጊዜ ስቲም ቤት ስፓ ቤት ለሄዶ ለመጠቀም በጣም ከባድ ነው። ምክንያቱም ሁሉ ነገር ንክኪ ነው። ግን አሁን ይሄኛውን እንደዚህ አድርጋችሁ በጣም በቀለለ መንገድ ቤታችሁ ቁጭ ብላችሁ መጠቀም ትችላላችሁ ማለት ነው። እቺ እንደምትመለከቷት ናት። አሁን ኢንስትራክሽኑን እያነበብን መገጣጠም ነው ማለት ነው። እንደምትመለከቱት እቺ ነጭ ነገሯን እዚችኛዋ ላይ ገጥሚያት አለው ማለት ነው። እንደምታዩት ነው። ከውስጥ ያለው ደግሞ ምንጣፍ ነው። እዚህ ጋር ደግሞ እዚህ ጋር እንደምትመለከቱት ከውስጥ ፓይፕ አድርጎ የሚያገናኝ ነው ማለት ነው። እዚህ ውስጥ ደግሞ ውሃ አርጌ አሳያችኋለሁ ማለት ነው። እዚህ ውስጥ ውሃ እንጨምራለን። ሁለት ጆግ ውሃ ማለት ነው። ሁለት ጆግ ውሃ እንጨምራለን። ከዛ ይሄን እንደዚሁ ላክ መሆኑን እርግጠኛ መሆን አለብን። እዚህ ጋር እንደምትመለከቱት ሶኬት አለ።
ሶኬት አለ ማለት ነው። ከዛን ወንበር ነው የተዘጋጀው፣ ለራሱ የተዘጋጀ በጣም ቀላልና ትንሽ ወንበር አለ። እቺኛ ዋን ከውስጥ ነው የምታረጋው። እቺ ነጭ ያው የምታያት ነገር ከውስጥ ነው የምትሆነው። ይሄን ይመስላል። እዚህ ጋር ያለው ደግሞ አጠቃቀማችን፣ እዚህ ጋር ቀደም ውሃ ጨምረናል። እዚህ ሶኬት ሰክቼ ውሃው እስኪፈላ እቺን ስታርት አረጋለሁኝ። ከፈለጋችሁ 45 ደቂቃ፣ ከፈለጋችሁ የፈለጋችሁትን ሚኒት አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደምትመለከቱት ነው እዚህ ጋር ማለት ነው። የምትፈልጉት ደቂቃ ጨምራችሁ የእንትኑን ደግሞ የቴምፕሬቸር ሙቀት ይኖረዋል። እሱን እዚህ ጋር ሴት አፕ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁኝ። በጣም ለጤናም ለስኪን ለሁሉ ነገር በጣም በጣም ጥቅም ያለው ነገር ነው እና ገዝታችሁ ሞክሩት። አማዞን ላይ ታገኙታላችሁ፣ ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። አመሰግናለሁኝ።